የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫ በኢትዮጵያ መንግስትና በህወሓት መካከል የተፈረመውን የሰላም ስምምነት ተከትሎ የኢትዮጵያ መከላከያ ሰራዊትና የህወሓት ታጣቂ አዛዦች በተገኙበት በኬንያ ናይሮቢ እየተደረገ ያለው ውይይት በጎ ጅምር ስለመሆኑም የሚኒስቴሩ ቃል አቀባይ አምባሳደር መለስ አለም ተናግረዋል። በውይይቱም የሰብአዊና የማህበራዊ አገልግሎቶችን ለማስጀመር መንገድ የሚጠርግ ስለመሆኑም ገልጸዋል። የጀመሩት ውይይት ናይሮቢ ውስጥ አሁንም እንደቀጠለ ነው። ዛሬ ወይም ነገ ይጠናቀቃል ተብሎ ይጠበቃል። ይህ በሁለቱ ወገኖች የሚካሄደው ውይይት በቀጣይ ለሚደረገው የሰብአዊ አገልግሎት እና የማህበራዊ አገልግሎቶችን ተደራሽ የማድረግ እርምጃ መንገድ የሚጠርግ ነው። በመንግስትና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ የተደረገው ስምምነት በበርካታ ሀገራትና ተቋማት እንዲሁም ተጽዕኖ ፈጣሪ ግለሰቦች ሳይቀሩ በአዎንታ የተቀበሉትና በተግባራዊነቱና በመልሶ ግንባታ ላይ ድጋፍ እንደሚያደርጉ መግለጻቸውን ቃል አቀባዩ አምባሳደር መለስ አለም አንስተዋል። ወዳጆቻችን እና አጋሮቻችን በጦርነቱ የተጎዱ አካባቢዎችን ዳግም ለማቋቋም፣ በጦርነቱ የተፈናቀሉ ወገኖቻችንን ወደ ቦታቸው ለመመለስ፣ በጦርነቱ የፈረሱ መሰረተ ልማቶችን እንደገና ለመገንባት የሚደረገውን ጥረት እንደግፋለን የሚል ማረጋገጫ ሰጥቷል። ይሄም በጎ ዜና ተደርጎ የሚወሰድ ነው። በዲያስፖራ ማህበረሰብ መካከል ያለው መከፋፈል ሊቆም ይገባል ያሉት አምባሳደሩ ተባብሮ ለመልሶ መቋቋምና ለልማት መስራት አለባቸው ብለዋል። ዲያስፖራው እንደ ሰላም አርበኝነቱ የወገኖቹን እንባ ማበስ፣ የተፈናቀሉትን እንዲቋቋሙ መደገፍ፣ የፈረሰው እንዲጠገን ወደ ስራ እንዲመለስ የማድረግ ኃላፊነት አለበት። ከዚህ ባሻገር ግን በሀገር ውስጥ የተፈጠረው ቁርሾና ስሜት በዳያስፖራው በኩልም ስለማይጠፋ በዳያስፖራው መካከል ያለውን መከፋፈል ሊቆም ይገባል። መገናኛ ብዙሃንም ልዩነቶችና ጥላቻን ከመስበክ ይልቅ የሰላም ስምምነቱ ተግባራዊነቱ ላሻራቸውን ሊያስቀምጡ ይገባልም ብለዋል። አምባሳደር መለስ አለ ፕሪቶሪያው ስምምነት መሰረት የጦር መሳሪያዎች ላንቃ መዘጋቱ አንድ ነገር ነው። ሰላም መምጣቱ አንድ ነገር ነው። ትልቁ ጉዳይ ደግሞ በዲጂታል ዓለም ላይ ያለው ክፉ አንደበትና የጥላቻ ንግግር እንዲቆም ማድረግ ያስፈልጋል። ለሰላም ግንባታው አስተዋጽኦ ማድረግ የሚያስችለው ይህ ጉዳይ ስለሆነ እነዚህ የዲጂታል ጦርነቶች ለሀገራችን አይጠቅሟትም፣ አይረቧትም። ስለ ሰላም መስበክ ከመለያየት ይልቅ ስለ አንድነት፣ ከጥላቻ ይልቅ ስለ ፍቅርና ህብረት መስበክ ጠቃሚ ይሆናል ብለን እናምናለን። የመገናኛ ብዙሃን እናንተን ጨምሮ የመገናኛ ብዙሃን ጥላቻን ከመስበክ ታቅበው የሰላምን ስምምነቱ ፋይዳና ጥቅም ላይ ትሩፋቱ ላይ ማተኮር ይጠበቅባቸዋል። በሚገርም ሁኔታ የጦርነት ሁኔታውን ሰርግና ምላሻቸው አድርገው ሲዘግቡ የነበሩ ዓለም አቀፍ ሚዲያዎች ይሄ ከኢትዮጵያ አልፎ ለአካባቢውም ትልቅ ትርጉም ያለውን ጦርነት በተመለከተ ብዙም ሽፋን የለውም። የሰላም ስምምነቱ በኢትዮጵያ አዲስ ምዕራፍ የከፈተ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ተናግረዋል። ኢትዮጵያውያኑ ስምምነቱ ተግባራዊ እንዲሆንም የማይተካ ሚናቸውን ሊወጡ ይገባልም ብለዋል። በሳምንቱም በውጭ ግንኙነትና በዲፕሎማሲው ዘርፍ ስኬታማ ስራ መስራት መቻሉንም ተጠቁሟል።